سلام تينا استلين ودي channel بس بوش ندمنا لاشو سلام نوي جوسينين زاري بادس فيديو تملشي مت تشارلو بزاري فيديو جيل لاشو مت اوت استراليا فيزا سبونسر ادرغو ميوستو كامبانيو تشن لاستو ابوك اتشو ويم دمون دي تابلين دمي دارا غلاسا ياتشو نو يمت اوت مالت نو جن كزاب في سلاز channel اديسون اتشو سبسكرايب يا راكاتشو يزي channel بيت سمون دات رسون دزينت كسراغا كفيزا غان ديم دمو كاسكولار شبوش كتا غنان فيديو تشن بمسارا بساتلي تورون درساتشو سبسكرايب يا راكاتشو يزي channel بيت سمون دات رسو ማለት ፈልጋለሁ ሐሳብ አስተያየት ወይም ጥያቄ ካለ ደግሞ ኮሜንት ላይ መጻፍ ይችላል እንዲሁም ይሄ ቪዲዮ ከመጀመሩ በፊት ብዙ ሰዎች ከመድረስ እንድችል እንዲሁም ደግሞ ለኔ ሞራል እንድትሆኑ ወይም ደግሞ እንድታበረታቱኝ ሁላችሁም ላይክ ያረጋችሁ መጀመራችሁ እንዳትረሱ ማለት ፈልጋለሁ ወደ ቪዲዮው እንግባ እሺ ጋይስ ተመልሼ መጥቻለሁ እንግዲህ መግቢያ ላይ ለመናገር እንደሞከርኩት ዛሬ ማሳያችሁ አውስትራሊያ ቪዛ ስፖንሰር አድርጎ ወይም ደግሞ የቪዛ ወጫችሁን ሙሉን ችለው የሚወስዱ ካምፓኒዎችን እንዴት አድርጋችሁ ማግኘት እንደምትችሉ እንዲሁም ደግሞ ካምፓኒዎቹን ካገኛችሁ በኋላ እንዴት አፕላይ ማድረግ እንደምትችሉ ሙሉ ፕሮሰሱን ነው ማሳያችሁ ማለት ነው ይሄን ቪዲዮ በሞባይል የምትከታተሉ ሰዎች ወይም ደግሞ ይሄን ፕሮሰስ በሞባይል የምትከታተሉ ሰዎች ካላችሁ ጎግል ክሮም ተከፍቱና እዚህ ከመተመለከቷትን 3 ነጥብታ በመንካት ወደ ዲስክቶፕ ሳይት ወደሚል አማራጭ በመቀየር እኔ በኮምፒውተር ያየው ማድረገው ነገር እናንተ የተከተላችሁኝ በሞባይል ማድረግ ትችላላችሁ ማለት ነው ይሄንን ሰርች ማድረግበትን ዌብሳይትም ዲስክሪፕሽን ቦክስ ውስጥ ስለማስቀምጥላችሁ እሱን እየነካችሁ ወደዚህኛው ፔጅ መመለስ መምጣት ትችላላችሁ ማለት ነው አስቀምጥኩላችሁ ሊንክ በትክክል ነክታችሁ በመትገቡበት ሰዓት ላይ ዌብሳይቱ በዚህ መልኩ ይከፍትላችኋል ማለት ነው ስለዚህ አሁን ስራዎቹን ሰርች ለማድረግ ወይም ደግሞ ካምፓኒዎቹን ሰርች ለማድረግ እዚህ ጋር ሁለት ቦክሶች አሉ ወይም ደግሞ ሁለት ሰርች ቦክሶች አሉ ማለት ነው እዚህ ጋር የምትመለከቱት ዌር የሚለው ቦታ ላይ አውስትራሊያ ብዬ ጽፌ ያለ ወይም ደግሞ ሊንኩን እኔ አስቀምጥኩት ሊንክ ከሆነ ነክታችሁ ይገባችሁት ራሱ አውቶማቲካሊ ሎኬሽኑ ወይም ደግሞ የት ነው የስራ ወይም ደግሞ ካምፓኒዎቹን እንፈልግላችሁ የሚለውን ምርጫ ዌር የሚለውን ማለት ነው ራሱ አውስትራሊያ ወደሚል የተቀየረ ስለሆነ ሊንኩን በትክክል መንካት ትችላላችሁ ማለት ነው ከዛ በመቀጠል እናንተ ማድረግ የሚጠበቅባችሁ እዚህ ጋር ዋት የሚለው ቦታ ላይ ነው ቪዛ ስፖንሰር ብላችሁ ጽፉት ማለት ነው እዚህ ጋር ቪዛ ብቻ ብላችሁ ጽፉ እዚህ ጋር ቪዛ ስፖንሰር ቪዛ ስፖንሰርሺፕ የሚል አለ ወይም ደግሞ ቪዛ ስፖንሰርሺፕ ኖ ኤክስፒሪየንስ የሚል አለ ወይም ደግሞ እዚህ ጋር ቪዛ ስፖንሰርሺፕ አውስትራሊያ የሚል ጽሑፎች አሉ ማለት ነው ስለዚህ እኛ አንዱን ነው የምንመርጠው ማለት ነው ስለዚህ እዚህ ጋር ቪዛ ስፖንሰርሺፕ የምትሏን አንዴ ወይም ደግሞ መጀመሪያ ላይ ያለችዋን ከነካናት በኋላ እዚህ ጋር ፋይንድ ጆብስ የሚል በተን አለ ወይም ደግሞ በሰማያዊ እዚህ ጋር የምትመለከቱት ማለት ነው ስለዚህ እሱን አንድ ጊዜ ስትጫኑት ቪዛ ስፖንሰር የሚያደርጉ ስራዎችን አውስትራሊያ ላይ ማለት ነው ሁሉንም ሰርች አድርጎ ወይም ደግሞ ሊስት አድርጎ ያመጣላችኋል ማለት ነው ስለዚህ ከዚህ ከመጡ ስራዎች ውስጥ ከእናንተ ጋር ማች የሚያደርግ ወይም ደግሞ ከእናንተ ጋር የሚሄድ ስራ ካለ ወይም ደግሞ ያስቀምጡት ሪኳየርመንት እንዲሁም ደግሞ ኳሊፊኬሽኖች በተጨማሪ ደግሞ የሚከፍሉት ሳለሪ ወይም ደግሞ ከፍያ ማለት ነው ከእናንተ ጋር ማች የሚያደርግ ወይም ደግሞ ከኛ አፕላይ ለምናደርግ ሰዎች ማለት ነው ማች የሚያደርግ ስራዎችን ካገኛችሁ ብቻ አፕላይ ማድረግ ትችላላችሁ ማለት ነው ለምሳሌ አንዱን ስራ ለሳምፕል አፕላይ ስናደርግ እንይና እናንተ በእናንተ የሚሄደው ወይም ደግሞ እናንተ በመፈልጉት የስራ ዘርፍ ወይም ደግሞ እየፈለጋችሁ እዚህ ውስጥ ከእናንተ ጋር ማች የሚያደርግ ማለት ነው እሱን እየፈለጋችሁ አፕላይ ማድረግ ትችላላችሁ ማለት ነው ለምሳሌኛ አንዱ ላይ አፕላይ ለማድረግ ያክል ይሄኛውን ስራ አንዴ እንንካውና አፕላይ ወደ ማድረግ ፕሮሰስ እንገባለን ማለት ነው እዚህ ጋር አፕላይ ለማድረግ አንዱን ስራ ለምሳሌ ከሁለት አንዱ ሊሆን ይችላል ይሄኛውም ቢሆን እንደዚህ ከነካችሁት በኋላ እዚህ ጋር አፕላይ ኦን ካምፓኒ ሳይት የሚል በታና አለ ማለት ነው በቀኝ በኩል ማለት ነው ስለዚህ እቺ ነው አንድ ጊዜ ስትጫኗት ወደ ካምፓኒ ፔጅ ወይም ደግሞ አፕላይ ወደ ማድረጊያው ኦፊሻል ፔጅ ይወስዳችኋል ማለት ነው ወደዚህኛው ፔጅ ሲወስዳችሁ አካውንት እንድትከፍቱ ግዴታ ይጠይቃችኋል ማለት ነው አካውንት ለመክፈት ጉግል አካውንታችሁን መጠቀም ትችላላችሁ ወይም ደግሞ ጂሜል አካውንታችሁን መጠቀም ትችላላችሁ ወይም ደግሞ አፕል ምንድነው አፕል አይዲ ማለት ነው በአፕል አይዲ አፕላይ ማድረግ ትችላላችሁ ወይም ደግሞ አካውንት ክሬት ማድረግ ትችላላችሁ ማለት ነው በተጨማሪ ደግሞ በፌስቡክም ሎጊን ማድረግ ወይም ደግሞ ክሬት አካውንት ማድረግ ይቻላል ማለት ነው ከሶስት አንዱ መርጣችሁ በአንዱ ወይም ደግሞ እናንተ ባላችሁ በአንዱ አካውንት ክሬት ታደርጋላችሁ ማለት ነው እኔ ባለኝ ኢሜል ወይም ደግሞ ጂሜል አካውንት ከፍቻለሁ ማለት ነው ከዛ እዚች ጋር የምትመለከቷትን አካውንቱን ከከፈታችሁ በኋላ ማለት ነው እዚህ ጋር ኮንቲኒው ቱ አፕሊኬሽን የምትል በተናለሽ ማለት ነው እሷን አንድ ጊዜ ትጫኗታላችሁ ማለት ነው ወደ አፕላይ ወደ ማድረጊያው ፔጅ እንዲወስዳችሁ ማለት ነው ለምሳሌ ይሄኛው የነካነው ስራ ወይም ደግሞ የመረጥነው ስራ
ዚጋ እንደምትመለከቱት ወደ ኦፊሻል ፔጅ ወይም ደግሞ ወደ ዋናው ወደ ካምፓኒው ዌብሳይት ወስዶናል ማለት ነው። ለምሳሌ እዚኛው ቀደም ነክታን የገባነው ስራ ማለት ነው በዩኒቨርሲቲ ውስጥ የሚሰጥ ወይም ደግሞ በዩኒቨርሲቲ ውስጥ የሚሰራ ስራ ስለሆነ የዩኒቨርሲቲውን ኦፊሻል ፔጅ አምጥቶላችኋል ማለት ነው። አፕላይ ለማድረግ እንደየ ዌብሳይቱ ይለያያል ወይም ደግሞ እንደየ አውጡት ካምፓኒ ይለያያል። ነገር ግን ለምሳሌ እኛ በአጋጣሚ ወደዚህኛው ዩኒቨርሲቲ ስራ ስለሆነ ያውጡ ስራ ላይ ስለሆነ አፕላይ ያደረግነው እዚች ጋር ያሉትን አፕላይ ማድረግ ፕሮሰስ እንከተላለን ማለት ነው። ለምሳሌ እዚህ ጋር አውቶ አፕላይ የሚል ኮማንድ አለ ወይም ደግሞ ኢንስትራክሽን አለ ማለት ነው። ምን ማድረግ እንዳለባችሁ ምናምን እዚህ ጋር በግልጽ ተናግረዋል ማለት ነው። ለምሳሌ እዚህ ጋር አካውንት ካላችሁ ወይም ደግሞ እዚህኛው ዩኒቨርሲቲ ላይ ማለት ነው ከዚህ በፊት አካውንት ከፍታችሁ የምታውቁ ሰዎች ከሆናችሁ አካውንታችሁን ሎጊን እንድትሉ ይጠይቋችኋል ማለት ነው። ወይም ደግሞ አካውንት የሌላችሁ ሰዎች ደግሞ አዲስ ክሬት እንድታደርጉ ይጠይቋችኋል ማለት ነው። አካውንት ክሬት ካደረጋችሁ በኋላ ነው አፕላይ የሚደረገው ማለት ነው። ወይም ደግሞ ፎርም ማየት ደግሞ ፕሪቪው ብላችሁ እዚህ ጋር ደግሞ ፎርሙን ማየት ትችላላችሁ። ወይም ደግሞ አዲስ እንትኑን ማየት ይቻላል ማለት ነው። ፕሪቪው በማለት ምን ምን ነገሮችን እንደ መሙላት እንደሚጠበቅባችሁ ማየት ትችላላችሁ ማለት ነው። ተጨማሪ አንድ ስራ ለማሳየት ያክል ሁሉም ስራዎች አፕላይ ሲደረግ የተለያየ ካምፓኒ ዌብሳይት ስለሚኖራቸው አንዱን ለማሳየት ወይንም ተጨማሪ አንድ ለማሳየት ያክል እንመለስና ወደ አፕላይ ወደ ማድረጊያ ወደ ዋናው ዌብሳይታችን ማለት ነው እንመለስና አንዱ ስራ ላይ በተመሳሳይ መልኩ አፕላይ ለማድረግ እንሞክራለን ማለት ነው። ለምሳሌ እዚህ ጋር ሴልስ ሪፕሬዘንታቲቭ የሚባል አንድ እንትና አግኝተናል ምንድነው ስራ አግኝተናል ማለት ነው። ስለዚህ ይሄንን አፕላይ ለማድረግ ቀደም እንደነገርኳችሁ በተመሳሳይ መልኩ እዚህ ጋር አፕላይ ኦን ካምፓኒ ሳይት የሚል በተን አለ። እሱን አንድ ጊዜ በመጫንበት ሰዓት ላይ ራሱ ሪዳይሬክት አድርጎ ወደ ኦፊሻሉ ወደ ካምፓኒ ፔጅ ማለት ነው ወይም ደግሞ ወደ ትክክለኛው ስራውን ወደ አወጣበት ኦፊሻል ዌብሳይት ይወስዳችኋል ማለት ነው። ለምሳሌ የቀደሙ እንደነገርኳችሁ ስራው የወጣ የነበረው ዩኒቨርሲቲ ላይ ስለሆነ ወይም ደግሞ ዌስተርን የሚባል ዩኒቨርሲቲ ላይ ስለሆነ የወጣው ማለት ነው ወደ እሱኛው ፔጅ ወስዶናል ማለት ነው። ይህኛው ስራ ደግሞ ሴልስ ሪፕሬዘንታቲቭ የሚባለው ማለት ነው ወደዚህኛው ፔጅ ወይም ደግሞ ወደዚህኛው ኦፊሻል ካምፓኒ ዌብሳይት ወስዷችኋል ማለት ነው። እዚህ ጋር ማሟላት የሚጠበቁባችሁ ነገሮች ሪኳየርመንቶች ምናምን ምናምን እዚህ ጋር ተናግረዋል ማለት ነው። በተመሳሳይ መልኩ ይሄኛው ዌብሳይት እንዴት አፕላይ ማድረግ እንደምትችሉ የሚያሳይ ወይም ደግሞ ኢንስትራክሽን የሚሰጥ እንትን ስለሆነ እዚህኛውም በተመሳሳይ መልኩ ቅድም እንዳያችሁት ማለት ነው ሀውቱ ምናምን የሚለውን ተከትላችሁ እዚህኛው ላይም አንብባችሁ አፕላይ ማድረግ ትችላላችሁ ማለት ነው። እና ዛሬ ላሳያችሁ የፈለግኩት ቪዛ ስፖንሰር አድርገው የሚወስዱ ካምፓኒዎችን እንዴት አውስትራሊያ ላይ ማግኘት እንደምትችሉ ለማሳየት ያክል ነው ዛሬ የመጣሁት ማለት ነው። ይሄኛውን ብዙ ሰው ስለማያውቀው ሼር ለማድረግ ወይም ደግሞ ይሄኛውን ዌብሳይት ብዙ ዩቲዩበሮችም ሊሆን ይችላሉ አብዛኛው ቦታ ላይ ብዙ ሰው ስለማያውቀው ሼር ለማድረግ ለእናንተ ለማሳወቅ ነው የመጣሁት ማለት ነው። የዛሬ ቪዲዮ ይህን ይመስል ነበረ። እንደወደዳችሁት ምንም አልጠራጠርም። ሀሳብ አስተያየት ካለ ኮሜንት ላይ መጻፍ ይችላል። እንዲሁም ደግሞ መግቢያ ላይ እንደነገርኳችሁ ለዚህ ቻናል አዲስ የሆናችሁ ወይም ደግሞ ይህን ቪዲዮ ለመጀመሪያ ጊዜ እያያችሁ ያላችሁ ሰዎች ሰብስክራይብ አድርጋችሁ እንደዚህ አይነት ቪዲዮዎችን በመለቅበት ሰዓት ላይ ቶሎ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ቪዲዮውን ከመውጣታችሁ በፊት ሁላችሁም ላይክ ማድረጋችሁ እንዳትረሱ። በቀጣይ በሌላ ቪዲዮ አገኛችኋለሁ። ባይ